እንደዚህ ትጨክናለ ብዬ አላሰብኩም ነበር። ፈልጌው አይመስልሽ? ይህን ያህል እኮ የሚካበድ ነገር አልነበረም። ያ ላንቺ ነው። እሺ እኔ ምን ላድርግ? አንተ ስለማታምነኝና ስለምትቀና ከጓደኞቼ በሙሉ መጣላት አለብኝ? አንዴ ተሳስቶ ሊስመኝ ሞክሯል። ያ ደግሞ አጋጣሚ ነው። ሰክሮ ነበር። ሰው ለማወቅ አንድ አጋጣሚ ከበቂ በላይ ነው። አንተን ሳላቀህ እኮ ነው እሱን የማውቀው። በዛ ላይ ደግሞ በቃ ኮሌጅ አንድ ላይ ስለሆነ ነው በየቀኑ የምንገናኘው። አብረን ስንሆን ጠብቀው ነው የሚስምሽ? ታዲያ ቅናትህ ነው ይሄን ሁሉ ጣጣ ያመጣው። ከአንተ ጋር መሆን ስለሚያስደስተኝ ነው 2 ዓመት አብሬ ያሳለፍኩት። ራሴን ሁሉ ነገሬን ሰጥቻለሁ። አሁንም ቢሆን ከዛ በላይ ነው አብረን እንድንቆይ የምፈልገው። ግን ከኔና ከጓደኞች የምረጭ እንድትለኝ አልፈልግም። ሰክሮ የሚጠመጠምብሽን ወንድ ጓደኛዬን ውስጥ እያስቀኛል። ከመጀመሪያ ቀናችን ጀምሮ የእስክንድር ነገር አላማረኝም ብዬሽ ነበር አይደል? በዚህ ጉዳይ ላይም በተደጋጋሚ ተጨቃጭቀናል። ለአንቺ እየተጨነቅኩ ሌላ ምሽት ማሳለፍ አልችልም። በመሀላችሁ አንድ ነገር ቢፈጠር እንደማንዘልቅ አስጠንቅቄሽ ነበር። እንዴ እኔው አይደለሁ እንዴ የተፈጠረውን ነገር የነገርኩህ? እሱንም ደግሞ ያደረግኩት ለአንተ ምንም ነገር መዋሸት ስለማልፈልግ ነው። ውሸትን እንደመሸከም የሚከብድ ነገር የለም። ዛሬ ባትነግረኝ አንድ ቀን ማወቅ አይቀርም ነበር። ገና ደግሞ የሸረም ወጥሹ ማወቅ አይቀርም።